ሰላም ጤና ይስጥልኝ አጎራ ቤተሰቦች እንዴት ናችሁ? ዛሬ ቪዲዮ ላይ ማሳያችሁ ሊከርካችሁ ዋሌት ኮኔክት ቶከን ኤርድሮፕ ሬጅስትሬሽኑን ማድረግ እንደምትችሉ ነው። ሶ እዚህ ጋር ሬጅስተር ሂር ከምትለው አጠገብ ጂን ቲክ አድርጓት መጀመሪያ። ከዛ እዚህ ጋር ሬጅስተር ሂር የምትለዋን ክሊክ አድርጉ ማለት ነው። ከዚህ በኋላ እዚህ ጋር ኮኔክት ነው እጣላቻች ኮኔክት ነው የምትለዋን ክሊክ አድርጓት ማለት ነው። ከዛ እዚህ ጋር ዋሌት ኮኔክት ኪውአር ኮድ የምትላለች እሷን ክሊክ አድርጉ። ከዚህ በኋላ ምን ታደርጋላችሁ? ስልካችሁ ላይ ያላችሁ ዋሌት ለምሳሌ ሜታማስክ ወይ የተለያየ ዋሌቶች ሊኖሩ ይችላል። ለምሳሌ አሁን እዚህ ጋር ሜታማስክ አለ። ሶ ሜታማስክ የሚለውን ክሊክ አድርጌ ከፍታለሁ ማለት ነው። ሶ ይህን ከከፈትኩኝ በኋላ እንደምታዩት አሻራ ይጠይቃል። ያው እናንተ ጋርም እንደዚህ ሲኪሪቲ ቢኖረው አሪፍ ነው። ስልካችሁ አሻራ ከሌለው ደግሞ የሆነ ያክል ፓስወርድ ስጡት ማለት ነው። ሶ ሌላ ሰው ዝም ብሎ እንዳይከፍትባችሁ ማለት ነው። ሶ ከዚህ በመቀጠል ምን እናደርጋለን? እዚህ ጋር ስልኬ ላይ እንደምታዩት ከላይ ኪውአር ኮድ ስካን ማድረግ ያለች እሷን ክሊክ አድርጋለሁ ማለት ነው። ከዛ እንደምትመለከቱት ስካነር እንደዚህ ይከፍታል። እንወስድና እዚህ ኮምፒውተራችን ላይ የሰጠንን ባርኮድ ስካን እናደርጋለን ማለት ነው። ሶ እንደምትመለከቱት ስካን ካደረገ በኋላ እንደዚህ ኮኔክቲንግ ቱ ሜታማስክ ብሎ ያመጣል ማለት ነው። ከዛ እንደምትመለከቱት ለኤርድሮፕ ዋሌት .com.network የምትለዋ ላይ ነው ብሎ ያው ለኤርድሮፕ ስለሆነ ይህንን እያደረግን ያለ ነው። ከታች ኮኔክት የምትለዋን ከዛ እነካለን ማለት ነው። ግልጽ ነው። ትክክል መሆናችሁን በዚህ ነው አንድ ማወቅ የምትችሉት። ሶ ከዚህ በኋላ እንደምታዩት ኮኔክትድ ሆነ። እዚህ ጋር እንደምታዩት ኮምፒውተር ላይ ምን አለ? ዋሌት ኮኔክት ፋውንዴሽን ኦፊሻል ኤርድሮፕ ኒድስ ቱ ኮኔክት ከዚህ ዋሌት ጋር ብሎ እንደዚህ ጥያቄ ጠይቃቸዋል። ሳይን በሉት ማለት ነው። የዚህኔ እንደምትመለከቱት ስልኬ ላይ እንደዚህ አይነት የመፈረም ሪኩዌስት ይጠይቀኛል ማለት ነው። ሶ እዚህ ጋር አሁንም ሳይን ብዬ ይፈቅድለታለሁ ማለት ነው። ሶ እንደምትመለከቱት የዚህ ጊዜ your profile has been created successfully አለ። ሶ በዚህ መልኩ ምን አደረግኩ ማለት ነው? ክሬት አደረግኩ ማለት ነው። ሶ እንዳያችሁት አሁን እዚህ ጋር ያደረግኩትን ስቴፕ ኬርፉሊ በዛ መልኩ አድርጉ። ከፍታ ዝም ብላችሁ ኮምፒውተር ላይ ስላላችሁ በዛ ኮኔክት አታርጉ። ባርኮዱ መጀመሪያ መምጣት አለበት። ዋሌት ኮኔክት ብላችሁ እንዳያችሁት ከዛ ስካን አድርጋችሁ ስልካችሁ ላይ እንደዚህ ነው ኮኔክት ማድረግ ያለባችሁ ማለት ነው። ግልጽ ነው ጋይስ። ሶ ልክ እንደዚህ ከመጣላችሁ በኋላ ምን ታደርጋላችሁ? ሌሎች ነገሮች የምትሰሯቸው ነገሮች አሉ። ፖቴንሻላችሁ ኤሊጂቢሊቲያችሁን ለመጨመር ማለት ነው። ሶ ከዚህ በኋላ በቃ እዚህ ጋር እየመጣችሁ አድ አድሬስ የምትለውን ክሊክ እያደረጋችሁ ያላችሁን ዋሌቶች እንዳለ አድ ማድረግ ነው ማለት ነው። ሶ እዚህ ጋር ዋሌት ኮኔክት እያላችሁ እየገባችሁ ይህንን ባርኮድ የተለያዩ ዋሌቶች ይኖራቸዋል። ለምሳሌ እኔ ሜታማስክ ለዚህ ጋር ኮኔክት ያደረኩት አሁን ስልኬ ላይ እንደምታዩት፣ እዚህ ጋር ግን ክሪፕቶ ዋሌት የሚለው ላይ እንደምታዩት ሌላ ዋሌቶች አሉ። ሰው እነሱን ኮኔክት ማድረግ እችላለሁ ማለት ነው። ግልጽ ነው። ሰው በዚህ መልኩ እያደረጋችሁ ያላችሁን ዋሌቶች እዚህ ጋር አድ አድርጓቸው። ሰው የዚህኔ እዚህ ጋር ልክ እንደዚህ አድሬሶቻችሁን አድ ያደርግላችኋል ማለት ነው። ሶ እንደምታዩትም እዚህ ጋር ዩአር ሬጅስተርድ አለ። ሶ ኮኔክት አን ኢሜይል ነው የሚለው ከታች። ኢሜይላችሁን ኮኔክት አድርጉ እዚህ ጋር አስገቡ ነው። ኖቲፋይ ያደርጓቸዋል ማለት ነው። ሌላ ኤርድሮፕ ኦፖርቹኒቲዎች ካሉ እንዲሁም ደግሞ ኤሊጂቢሊቲ ካሳካችሁ ኤሊጂብል ከሆናችሁ ለዚህ ኤርድሮፕ ለመሳተፍ በኢሜይል ያሳውቋቸዋል። ሶ እዚህ ጋር ኢሜይላችሁን አስገቡ። እቺን ከታች ቲክ አድርጓትና እንደገና እዚህ ጋር መታችሁ ኮኔክት በሏት ማለት ነው። ሶ እንዳያችሁት ቲክ አደረገው የራይት ምልክት። ሰው ኢሜይልን ምን አደረግኩ ማለት ነው? ኮኔክት አደረግኩኝ ማለት ነው። ግልጽ ነው ጋይስ። ሰው በዚህ መልኩ ነው። ልክ እንደዚህ ካለመጣላችሁ ሬጅስተርድ ናችሁ ካላለ ኤርድሮፑ ላይ ገና አልተሳተፋችሁም አልጀመራችሁም ማለት ነው። ሶ እዚህ ጋር ኤክስፓንድ ዮር ፖቴንሻል ኤሊጂቢሊቲ ፎር ዘ ኤርድሮፕ ባይ አዲንግ ኦል ዮር አድሬስስ ኤንድ ሊንኪንግ ጌት ሀብ አካውንት ይላል ማለት ነው። ሶ ይሄ ቅድም ያወራችሁ ነው። እዚህ ጋር አድ አድርጉ ብዙ አድሬሳችሁ። እንደገና ሊንክ ጌት ሀብ ካላችሁ ሊንክ አድርጉ ማለት ነው። ይሄንን ሊንክ ጌት ሀብ የምትለውን ክሊክ አድርጉና ሊንክ አድርጉ። ከሌላችሁ ደግሞ ምን ታደርጋላችሁ ማለት ነው? ክሬት ማድረግ ትችላላችሁ እዚህ ጋር መጣችሁ ማለት ነው። ሰው ጌት ሀባችሁን ክሬት ለማድረግ እዚህ ጋር ነውና ክሬት አን አካውንት የምትላለች ቺን ክሊክ አድርጓት ማለት ነው። ከዛ እንደምትመለከቱት ኢሜይላችሁን አስገቡ ይላችኋል። ኢሜይላችሁን እዚህ ጋር አስገቡ። ከዛ እዚህ ጋር መጣችሁ ኮንቲኒው በሉ ማለት ነው። ከዛ እዚህ ጋር ፓስወርድ ክሬት አድርጉ ይላችኋል። እዚህ ጋር ፓስወርዳችሁን አስገቡ። ከዛ እንደዚህ ፓስወርድ ካስገባችሁ በኋላ መጣችሁ ኮንቲኒው ማለት ነው። ከዛ እዚህ ጋር ዩዘር ኔም ማስገቡ ነው። እኔ እንደዚህ አጎሪያንስ ብዬ አስገባለት ማለት ነው። እንደምታዩት አልተያዘም። እዚህ ጋር ኮንቲኒው ይላል። ከተያዘ ቁጥር ወይሆነ ነገር ወይ ስማችሁን እየቀያየራችሁ ሞክሮ እዚህ ጋር የምታስገቡትን። ከዛ ኮንቲኒው ይለዋለኝ። ኢሜይል ፕሪፈረንስ ይላል። እዚህ ጋር ይህንን ክሊክ አድርጎት አዳዲስ ነገሮች ሲኖሩ ሊደርሷችሁ በኢሜይል ኮንቲኒው ትላላችሁ ማለት ነው።
የዚህ ጊዜ ላይ እንደምትመለከቱት ቬሪፋይ አድርጉ አካውንታችሁን የሚል ልክ እንደዚህ ይመጣላችኋል። ልክ ይሄ በሚመጣበት ሰዓት ላይ ታደርጋላችሁ፣ ቬሪፋይ ታደርጋላችሁ ማለት ነው። ሶ ይህንን ፐዝል ሶልቭ አድርግ ነው የሚለው። ሶ ቬሪፋይ ላለውኝ ማለት ነው። የዚህ ጊዜ ላይ እንደምታዩት ኢንስትራክሽን ይሰጣችኋል። ዩዝ ዘ ኤሮ ቱ ሮቴት ዘ ኦብጀክት ቱ ፌስ ኢን ዘ ዳይሬክሽን ኦፍ ዘ ሃንድ ይላል። እዚህ ጋር የምታዩትን ኦብጀክት ዳይሬክሽኑ ወደ ኦብጀክቱ እዚህ ጋር እጃችሁ ወደሚያሳየው አድርጉት ነው የሚለው። ሶ እዚህ ጋር እጅ ወደሚያሳይበት እንደዚህ እናደርጋለን። እጅ ወደዚህ ያለ አቅጣጫ፣ ይህንንም ጫማ ወደዚህ እናደርጋለን ማለት ነው። ከዛ እዚህ ጋር መተን ሰሚት እንለዋለን። የዚህ ጊዜ እንደምታዩት እንዲ ቼክ ማርክ ያደርጋል። ራይት አደረገ፣ ልክ ነው ማለት ነው። ሶ ይህንን ሴቭ አድርገዋለሁ እኔ። ከዛ ዊ ሴንት ላንች ኮድ ቱ ዩር ኢሜይል ነው የሚለው። እዚህ ኢሜይል ላይ ገባለሁ ማለት ነው። ግልጽ ነው። ሶ ከዚህ በኋላ ልክ እዚህ ጋር መጣና ኢሜይል ላይ ከፍታለሁኝ። ከዛ ኢሜይል ላይ እንደዚህ ከከፈትኩ በኋላ እንደምታዩት ከጊትሀብ ዲስ ኮድ ተልኮልኛል። ሶ እቺን ኮድ እንደምታዩት እያመጣው እዚህ ጋር አስገባለታለሁ ማለት ነው። ሶ እቺን እያየው እኔ እንደዚህ አስገባለሁ ማለት ነው። ሶ የዚህ ጊዜ እንደምትመለከቱት ዮር አካውንት was created successfully please sign in to continue ይላል። ዩዘር ኔሚን ራሱ ቅድም ያስገባሁትን ነው፣ ሴቭ አድርጌዋለሁ። ፓስወርድ ቅድም የሰጠሁትን ነው፣ ሳይን ኢን እንለታለሁ ማለት ነው እዚህ ጋር። ሶ ከዚህ በኋላ እንደምታዩት እንደዚህ አይነት ነገሮችን ይጠይቃቸዋል። ይሄ ስለ እናንተ ያለውን ኢንፎርሜሽን ማወቃችን ምን ያደርገናል? ጋይድ ያደርገናል፣ ይረዳናል፣ ምን አይነት ቱሎች ለፕሮጀክታችን እንደሚያስፈልግ ነው የሚለው። ሶ እንዴት ነው ራሳችሁን ኤክስፕሌን የምታደርጉት ነው የሚለው። እዚህ ጋር ስቱደንት ከሆናችሁ ስቱደንት፣ አስተማሪ ከሆናችሁ አስተማሪ፣ ዲቨሎፐር ላይ ወርኪንግ ዲቨሎፐር ከሆናችሁ ወይም ዲቨሎፐር ላይ ስራ የምትሰሩ ሰዎች ከሆናችሁ እንደዚህ፣ ሌላ ከሆነ ሌላ ትላላችሁ ማለት ነው። ከዛ how many team members will be working with ምን ያህል ሰዎች ከእናንተ ጋር ይሰራ ይችላል። ቲም ካላችሁ ቲም፣ ከሌላችሁ ጀስት ሚ ትላላችሁ፣ ያላችሁ ደግሞ ጨምራላችሁ ማለት ነው። ከዛ ኮንቲኒው ማለት ነው። የእናንተን የራሳችሁን መረጡ ማለት ነው። ኢንፎርሜሽኑ ይሄ እንግሊዝኛ ማንበብ ነው፣ ግን እኔ አሁን በአማርኛ የተረጎምኩኝ ነገርኳችሁ ነው። ከዛ what are the two topics በጣም እናንተ ጋር የሚገናኝ ነገር ነው የሚለው። ሶ እኔ እዚህ ጋር አንዱን መርጥለታለሁ፣ ይሄኛውን ለምሳሌ። ሌላ ደግሞ እዚህ ጋር ስታርት ኦር ኤክስፓንድ ማይ ቢዝነስ የሚል መርጥለታለሁ ማለት ነው፣ ሁለት ስለሚል። ሌሎቹንም ግን መምረጥ ትችላላችሁ፣ ግን ሰሌክት አፕ ቱ 2 ኦፕሽንስ ስለሆነ የሚለው ቢያንስ ሁለት ምረጡ ማለት ነው። ከዛ ኮንቲኒው ትላላችሁ ማለት ነው። የዚህ ጊዜ ላይ እንደምትመለከቱት ልክ እንደዚህ ያመጣላቸዋል። እናንተ ፔድ ላይ መግባት ትችላላችሁ ከፈለጋችሁ፣ ግን አሁን ለዚህኛው ዓላማ ላይ ድሮፕ ስለሆነ ሲምፕሊ ኮንቲኒው ፎር ፍሪ በሉት ማለት ነው። ሶ የዚህ ጊዜ እንደምትመለከቱት እንደዚህ ጊትሀባቸውን ይከፍትላችኋል ማለት ነው። ግልጽ ነው። ስለ ጊትሀብ ምንድነት፣ ምንድን ነው የሚሰራው፣ ምንድን ነው የሚሉትን ነገሮች በጣም ሰፊ ነገሮችን ይፈልጋል። ግን ጀስት አካውንት ክሬት ለማድረግ እና ኮኔክት ለማድረግ ነው ማለት ነው። ግልጽ ነው ጋይስ። ሶ የዚህን ጊዜ ምን እናደርጋለን ማለት ነው? ወደ ዋሌት ኮኔክታችን እንመለሳለን ማለት ነው። ስለዚህ ጋር ዋሌት ኮኔክት ኤርድሮፕ የሚለው ላይ እንገባለን። ከዛ እዚህ ጋር ሊንኩ ላይ እንመለሳለን ማለት ነው። ኦልሬዲ እኔ ስለገባው ወደ ውስጥ ነው የሚገባው ማለት ነው። የዚህኔ እዚህ ጋር መጥተን ድጋሚ ሊንክ ጊትሀብ የምትለዋን ክሊክ እናደርገታለን ማለት ነው። ሶ የዚህ ጊዜ ላይ እንደምትመለከቱት አውቶራይዝ ዋሌት ኮኔክሽን ፋውንዴሽን የምትል ልክ እንደዚህ ይከፍትላችኋል። ኦልሬዲ ክሬት ስላደረጋችሁ ማለት ነው። አውቶራይዝ በሉት ማለት ነው። ሶ የዚህ ጊዜ እንደምታዩት ጊትሀብንም ኮኔክት አደረገን። ሶ የጊትሀብ ቅድም ካታጎሪያንስ የሚላል ነበር ዩዘር ነው የሚሰጠው፣ እሱን እንደዚህ አድርገው አስገባልኝ ማለት ነው። ሶ ከዚህ በኋላ ሁሉን ነገር ጨርሳችኋል ማለት ነው። የሚቀራችሁ ነገር አድ አድሬስ እያላችሁ በተቻላችሁ መጠን ብዙ ዋሌት አድሬሶቻችሁን ኮኔክት ለማድረግ ሞክሩ ማለት ነው። ቅድም ሜታማስክን አድ አድርጌ ባሳየኋችሁ መልኩ ማለት ነው። ከዛ ውጪ ያው መጠበቅ ነው ኤሊጂብል መሆናችሁን ኢሜይል እስከሚደርሳችሁ። እንግዲህ ከደረሰኝ ቀጣይ ነገሮች ምን እንደሚመስሉ የማሳያችሁ ይሆናል። ጉድ ላክ ጋይስ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ መልሰን እስከምንገናኝ ድረስ ቻው።